በግንቢ ጥቃት በተገደለችው እናት ቀፍ የተገኘችው የ15 ቀን ጨቅላ ትኩረትን ስባለች። አይሻ ሰኢድ ተወለደችው በደቡብ ወሎ ዞን አርጎባ ወረዳ ውስጥ ነው። እዚያት ወለድ እንጂ እድገቷ ግን በምዕራብ ወለጋ ግንቢ ወረዳ ቶሌ ቀበሌ ውስጥ ነው። ወደዚያ ቀናችው በ1990 ዓ.ም ነበር። ያኔ ነፍስ ያላወቀች ህፃን ነበረች። አይሻ አልተማረችም። በግብርና ስራ የሚተዳደሩት አባቷን ያገዘች ነበር የምትኖረው። እድሜዋ ከፍ ሲልም እዚያው ባደገችበት ቶሌ ቀበሌ ትዳር መሰረተች። የራሷን ጎጆ ቀለሰች። ህይወት እንዲህ እያለ ቀጠለ። ልጆችን አከታትላ ወለደች። በሚያማምሩ ሁለት ሴት ልጆችም ተባረከች። ከዚያም ከአራት ዓመታት ቆይታ በኋላ የመጨረሻዋ የሆነችውን ሴት ልጇን ተገላገለች። ግን እንደሌሎች ሁሉ ልጇ ድክ ድክ ስትል ለማየት አልታደለችም። የሚኮላተፉ አፏን ለማጣጣምም አልበቃችም። አይሻ ሰኢድ ቅዳሜ ሰኔ 11 ቀን 2014 ዓ.ም በኖረችበት ቀዬ ከሌሎች በርካታ ሰዎች ጋር ስትገደል ልጇ የ15 ቀናት ዕድሜ ብቻ ነበር የነበራት። የ25 ዓመቷ አይሻ እናቷ በአቅራቢያው የለችም። እንዳራስ ይህንን ነው የምመገበው ብላ አላማረጠችም። ባለው ጸጥታ ችግርም አራስ ቤቷ የምቾትና የድሎት ሳይሆን የሰቀቀን ነበር። በአካባቢው የሚኖሩ የአማራ ተወላጆች በታጣቂዎች ማስፈራሪያና ዛቻ ስለሚደርስባቸው ኑሯችን በስጋት የተሞላ ነበር ይላሉ። ታሪኳን ያካፈሉት የአይሻ የቅርብ ዘመድ በስጋት ብቻ ግን አላበቃም። እኒሁ የአይሻ ዘመድ የቅርብ ጎረቤቷም ነበሩ። የስድስት ዓመት የአራት ዓመትና የአስራ አምስት ቀን ሴት ልጆች እናት የነበረችው አይሻ ያማጠችበት ወገቧ አልጠናም። እግሮቿም ቢሆን ለማምለጥ ብርታት አልነበራቸውም። ጡቶቿ እንዳጋቱ ነበር። የአስራ አምስት ቀን እርጥብ አራስ እለቱ ቅዳሜ ሰኔ 11 2014 ዓ.ም ጠዋት ታጣቂዎች ከተኛችበት ይዘዋት ሲሄዱ ገና ደሟ ያልደረቀ ጨቅላ ህፃን በቅፏ ይዛለች። ልትተዋት ብታስብም ለማን ወይ ደግሞ አራስ ልጇን ሲያዩ አይጨክኑብኝም ብላ ይሆናል። ታጣቂዎቹ እርሷን ጨምሮ ከየቤቱ ህፃናትና ሴቶችን እየለቀሙ ጨፌ ወደሚባል ጫካ ይዘዋቸው ሄዱ። ከዚያም ረሸኗቸው ይላሉ። አራሷ አይሻ ጨቅላ ህፃን እንዳቀፈች እዚያው አሸለበች። ጥቃቱ የተፈጸመው በቶሌ ቀበሌ የአማራ ተወላጆች በሚኖሩበት አምስት መንደሮች ውስጥ ነው። ግለሰቡ እንደሚሉት ለሰዓታት የዘለቀው ጥቃት ሲፈጸም የጸጥታ አካላት አልነበሩም፣ ፈጥነውም አልደረሱም። የጸጥታ አካላት ቦታው የደረሱት በጣም ዘግይተው እንደሆነ ቢቢሲ ያነጋገርኳቸው ያላቸው ነዋሪዎች ተናግረዋል። እሁድ ዕለት ከጥቃቱ የተረፉት ነዋሪዎች በየቤቱና በየመንገዱ የወደቁ የህፃናት የሴቶችና የሽማግሌዎች አስከሬን እየሰበሰቡ መቅበር ያዙ። ጨፌ የሚባል ጫካ ውስጥ ግን የሆነውን የሰማ አልነበርም። ሁሉም ድንጋጤና ሀዘን ውስጥ ነበር። እሁድ ረፋድ ላይ ያገኙትን ሲቀብሩ ከዋሉ በኋላ በዚያ ዕለት ከቀኑ 7 ሰዓት ገደማ ሌላ መርዶ ተሰማ። ታግተው ጨፌ የሚባል ጫካ ውስጥ የተገደሉ አሉ ተባለ። በመከላከያ ኃይል ታጅበን ወደዚያ መራን ይላሉ የአይሻ ዘመድ። ሁሉም ሰው የራሱን ዘመድ አስከሬን እያየ ያነሳል። የአይሻ ዘመድም አይኑ ከዘመናት ጎረቤቱና ዘመዱ አስከሬን ላይ አረፈ። አይሻ አራስ ልጇን በፊቷ አድርጋ የ15 ቀን ጨቅላ ልጇን ደገፍ ብላ ሸልባለች። ጀርባዋ ላይ ነው በጥይት የተመታችው ይላሉ። ወጣቷ አይሻ ሶስት ልጆቿን ሜዳ ላይ በትና በሰቀቀን የምትኖርባትን ግንቢንና ይህችን ዓለም ተሰናብታለች። እኛ አይሻን ስናያት ልጅቷ በህይወት ተርፋለች የሚል ሀሳብ አልነበረንም የሚሉት የቅርብ ዘመዷ ትረፊ ያላት ነፍስ ሆኖ አራሷ የአይሻ ልጅ ትንፋሽ ነበራት ይላሉ። ትንሿ አይሻ አሁን ከእናቷ ጉያ ብትወጣም በዘመድ እቅፍ ውስጥ ትገኛለች። አይሻ ይህችን ዓለም የተሰናበተችው ብቻዋን አይደለም። የ14 ዓመት ህይወቷን አስከትላ ነው። ታላቅ እህቷም ቢሆን በጥይት ተመታ ነቀምት ሆስፒታል በህክምና ላይ ትገኛለች ብለዋል። አባቷ ባለቤቷና ልጆቿ ግን በህይወት ተርፈውላታል። የበቆሎ ማሳ ውስጥ ገብተው የተረፉት ሁለቱ ታዳጊ ልጆቿ የእናታቸውን ሞት በውል ሳይረዱት የሆነውንና እየሆነ ያለው ሳይገባቸው አሉ። እንዳይሻ ሁሉ አሚናት ሰይድ የተባለች እናትም የስምንት ወር ልጇን ትታ ከሶስት ህጻናት ልጆቿ ጋር ተገድላለች። የ35 ዓመቷ አሚናት ከ10 ዓመት ከ7 ዓመትና ከ4 ዓመት ልጆቿ ጋር ቤቷ ውስጥ ነው የተገደለችው። የስምንት ወር ልጇ ግን ብትቆስልም ከሞት ተርፋለች። አስከሬን ለመሰብሰብ ቤት ከፍተን ስንገባ ሁሉም ወድቀዋል። እናቲቱን ስናነሳት የስምንት ወር ልጇን በህይወት አገኘናት ይላሉ እኚሁ የአይን እማኝ። ህጻኗ ህክምና ተደርጎላት ወደ ቤት ተመልሳለች። የአይን እማኙ እንዳሉት ጉዳቱ ለክፉ የሚሰጣት አይደለም። ከአሚናት ቤተሰብ ውስጥ በህይወት የተረፉት ባለቤቷና የ15 ዓመት ልጃቸው ብቻ ናቸው። አሁን በመሪር ሀዘን ውስጥ ህፃኗን ይዘው ተቀምጠዋል። ሌላኛዋ እናት ሀሊማ ሳድቅም በወለደች በስምንተኛ ቀኗ ነው የተገደለችው። ሀሊማም እንዳይሻ ደሞ ያልደረቀ አራስ ነበረች። የጥይት ሩምታው የስምንት ቀኗን ህፃንም አልማረም። አንድ እጇን አሳጥቷታል። ይህ የእነዚህ እናቶች ብቻ ታሪክ አይደለም። ይህ ዘገባ በቶሌ ቀበሌ ስልሳው በሚባል መንደር የሆነውን ብቻ ለማሳየት የሞከረ ሽራፊ ታሪክ ነው። የአይን እማኙ እንደሚሉት እርሳቸው በሚኖሩበት ግንቢ ወረዳ ቶሌ ቀበሌ ስልሳው በሚባል መንደር ውስጥ 120 ሰዎች ተገድለዋል። ከእነዚህ ውስጥም 97ቱ ሴቶችና ህጻናት ናቸው።
ከ97 ውስጥ ደግሞ 62ቱ ከ10 አመት በታች ያሉ ህጻናት ናቸው። ያከባቢው ነዋሪዎች እንደሚሉት በጥቃቱ ወላጆቻቸው ተገድለውባቸው ብቻቸውን የቀሩ በርካታ ህጻናት እንዳሉ ይናገራሉ። አሁን ላይ በአከባቢው የመከላከያ፣ የፌደራል ፖሊስና የኦሮሚያ ክልል ልዩ ኃይል ተሰማርተዋል። አከባቢውም የተረጋጋ ይመስላል። ቢያንስ የሞቱትን እንደወጉም እንደ ሃይማኖቱም ባይሆን አፈር ማቅነስ ችለዋል። ከጥቃቱ የተረፉት ቤተሰቦችም በሳት በወደመውና በተዘረፈው ኦና ቤታቸው በጥይት ሩምታ የተሳቀቁ ልጆችን ይዘው የዕለት ጉርስ የሚጠልላቸውን እየጠበቁ ነው። ቅዳሜ ሰኔ 11 2014 ዓመተ ምህረት በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ በሚገኙት ጉቱ፣ ጨቆርሳ፣ 60ው፣ በገኔ፣ ጫካ ሰፈርና 20ው በተባሉ መንደሮች ወይም ጎጦች ሰኔ 11 ቀን 2014 ዓመተ ምህረት በታጣቂዎች በተፈጸመ ጥቃት ከ300 የሚልቁ ንጹሃን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ይህ ቁጥር ቢቢሲ አማርኛ ከዓይን እማኞች ያገኙት ባለው መረጃ መሰረት የተዘገበ እንጂ ሌሎች ዓለም አቀፍ መገናኛ ብዙሃንና የሰብአዊ መብት ድርጅቶች ያወጧቸው ቁጥሮች ግን ከዚህ ይልቃሉ። ምን ያክል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የዓይን እማኞች እንዲሁም የተለያዩ መገናኛ ብዙሃን የሟቾቹን ቁጥር ከ500 በላይ አድርሰውታል። አሶሺየትድ ፕሬስ በአሜሪካ የአማራ ማህበርን ጠቅሶ እስካሁን በጥቃቱ 500 ሰዎች መገደላቸውን በትናንትናው ዘገባው አስነብቧል። የአስክሬን ፍለጋው አሁንም የቀጠለ ሲሆን የሟቾች ቁጥር ከዕለት ዕለት እየጨመረ እንደሆነ የዓይን እማኞች ይናገራሉ። ቢቢሲ በዚህ ታሪክ ውስጥ ያነጋገራቸው የዓይን እማኞች እነርሱ በሚኖሩበት 60 መንደር ውስጥ ዛሬ 4 ተጨማሪ አስክሬን ማግኘታቸውን ገልጸዋል። እነዚህ የዓይን እማኞች እንዲሁም መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጓል። የኦሮሞ ነጻነት ሰራዊት ባወጣው መግለጫ ታጣቂዎቹ በሰላማዊ ሰዎች ላይ ጥቃት እንደማይፈጽሙና የግንቢው ጥቃትም መንግስት አደራጅቶታል ባለው ኢመደበኛ ኃይል እንደተፈጸመ ገልጾ ክስተቱ በገለልተኛ ወገን እንዲጣራ ጠይቋል። የተባበሩት መንግስታት የሰብአዊ መብቶች ከፍተኛ ኮሚሽንም በምዕራብ ወለጋው ጥቃት ወቅት ቁጥራቸው ያልታወቁ ሰዎች በታጣቂዎቹ ታግተው መወሰዳቸውን ገልጾ የኢትዮጵያ መንግስት ባለስልጣናት በጥቃቱ ዙሪያ ፈጣን ገለልተኛና ዝርዝር ምርመራ እንዲያደርግ ጠይቋል። ኮሚሽኑ በአብዛኛው የአማራ ብሔር አባላት በሚኖሩበት ቶሌ ላይ ተፈጽሞ በመቶዎች የሚቆጠሩ በዋናነት ሴቶችና ህጻናት ስለተገደሉበት ጥቃት እማኞችን ማነጋገሩን አመልክቶ ታጣቂዎቹ በርካታ ቤቶችን በማቃጠላቸው ቢያንስ 2000 ሰዎች ከቤታቸው ተፈናቅለዋል ብሏል። ተቃዋሚ ፓርቲዎች፣ የመብት ተሟጋቾችና ሌሎችም ጥቃቱን ያወገዙ ሲሆን መንግስት የህዝቦችን ደህንነትና ሰብአዊ መብታቸውን እንዲያስጠብቅ ማሳስበዋል። በመቶዎች የሚቆጠሩ ሰላማዊ ሰዎች በተገደሉበት ዕለት ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ ባለስልጣናት የአረንጓዴ አሻራ ፕሮግራም ችግኝ በመትከል ላይ በማተኮራቸው በማህበራዊ ሚዲያ ከፍተኛ ቁጣ አንቀስቅሷል። በሀገር ውስጥና በውጭ ሀገራት የተቃውሞ ድምጾች እየተሰሙ ነው። ጥቃቱ ከተፈጸመ ከአምስት ቀናት በኋላ በህዝብ ተወካዮች ምክር ቤት ስብሰባ ላይ የአማራ ብሔራዊ ንቅናቄ አብን ተወካዮች ይህ ጉዳይ በአጀንዳ እንዲያዝ በዶክተር ደሳለኝ ጫኔ በኩል ጥያቄ ቢያቀርቡም ተቀባይነት ባለማግኘቱ ስብሰባውን አቋርጠው ወጥተዋል። ይህን ተከትሎም የህዝብ ተወካዮች ምክር ቤት የኢትዮጵያ ሰብአዊ መብቶች ኮሚሽን በምዕራብ ወለጋ ዞን ከተከሰተው በተጨማሪ በጋምቤላ ክልል በንጹሐን ዜጎች ላይ የተፈጸመውን አሰቃቂ የሰብአዊ መብት ጥሰት አጣርቶ እንዲያቀርብ ማዘዙን ገልጿል። በተጨማሪም በሚገኘው ውጤት መሰረት ውሳኔና ምላሽ ለመስጠት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከምክር ቤት አባላት የተውጣጡ ሁለት ቡድኖችን ማቋቋማቸውንና ውጤቱም ለህዝብ ይፋ ይደረጋል ተብሏል።